ልጆቹ ስልጣና ከመግባታቸው በፊትና ኋላ ያለውን ለውጥም ደግሞ መታየትና መዳሰስ አለበት። ጥቂት ቤተሰቦች 2 3 አስተያየት ብሰጡበት። እንግዲህ ልጆችም ተመራቂዎችም እንኳን ደስ አላችሁ አስመራቂዎችም ወላጆችም እንኳን ደስ አላችሁ አላለሁኝ። እዚህ ጋር የተለየ ነገር ለመናገር ሳይሆን አጋርነቴን አድናቆቴን ለመግለጽ ነው። በጣም ደስ የሚል ነገር ነው። ስለዚህ በአጠቃላይ በመጀመሪያ እዚህ ዊዝደም ማነው ጋላክሲ ዊዝደም የሁለት ቀን ተማሪ ነኝ እኔ። አንድ ቀን ቅዳሜ ቀን ሰልጥኛ ያለው በነፃ ሁለተኛ ደግሞ ልጄን ላስመዘግብ ስመጣ ስልጠና ላይ ደርሼ አብሬ ተከታትያለሁ ማለት ነው። እና ብዙ ነገሮችንና ምክሮችንም ወስጃለሁ። ከያዝኳቸው እንትን በህይወታችሁ ውስጥ የህይወታችሁ ሹፌር እንጂ ተሳፋሪ እንዳትሆኑ የሚለው ከጋላክሲ የወሰድኩት ምክር ነው። በተጨማሪም እምነትና ኃላፊነት 100% ነው የሚወሰደው የሚለውንም ከነሱ ነው ያገኘሁት። የህይወቴ መርህ አድርጌያቸዋለሁ። በተጨማሪም ከጋላክሲ የቴሌግራም ግሩፕ በየቀኑ እየተከታተልኩኝ የራሴን ስንቅና እንትን ወስዳለሁ ማለት ነው። ስለዚህ በአጠቃላይ ንግግር ዙራችንም ከምን ጀምር እንደምጨርስ እንትን ባልልም እነዚህ ነገሮች መበረታት አለባቸው። ሁላችንም ለነሱ አጋር ሆነን እነዚህ ጋላክሲ ውድሞች መብዛት አለባቸው ማለት ነው። ልጄ ላይ ያየሁት ለውጥ ትንሽ ልጄ ቀዥቀዥ ያለ ነበረ፣ ያልተረጋጋ፣ ችኩል እና ችኩልነቱ ደግሞ ትምህርቱ ላይ ጎበዝ ነው ግን ፈተና ሲሰራ ከችኩልነቱ የተነሳ ኤክሶች ይገቡበታል እና ያቺ ነገር ጠፍታለች ሚቸኩላት ነገር። ሁለተኛ ነገር ደግሞ የልጄን ህልም አይቻለሁ፣ በዛ በጣም ደስተኛ ሆኛለሁ። ልጄ ነገ ምን መሆን እንደሚፈልግ ባለፈው ባቀረቡት ፕሮግራም ላይ ዛሬ ዲዛይን አድርጎ ስላየው በጣም ደስተኛ ሆኛለሁ። ልጄ ህልሙ ምን እንደሆነ ስላወቅኩኝ እና ያንን ህልሙንም ለመደገፍ ራሴን አነቃቅቶኛል። ስለዚህ መነቃቃት ፈጥሮብኛል። እኔም ይሄን ስልጠና መውሰድ አለብኝ፣ ሌሎቹም ጓደኞቼንም ይሄን ስልጠና መውሰድ እንዳለብንና የሆነ ከህልም ነው የነቃሁትኝ። ምክንያቱም ዝም ብለን ነበር የምንጓዘው ማለት ነው። ልጄ ምን እንደሚፈልግ ምን መሆን እንደሚፈልግ አላውቅም ነበር፣ አሁን አውቄያለሁ። ስለዚህ ባወቅኩ ሰዓት ልጄን ለመደገፍ ተነስቻለሁ፣ ነቅቻለሁ። ስለዚህ ሁሉም ሰው የዚህ ስልጠና አባል ሰልጣኝ ቢሆን እመክራለሁ። በጣም አመሰግናችኋለሁ። አብረነን ወደፊት በርቱ። ቴንክ ዩ ጋላክሲ። ልጆቻችን ሰው ሰው እንዲሸቱ አድርጓቸዋል። ቀላል ነገር እንዳይመስላችሁ፣ አሁን በየቤታችሁ ሄዳችሁ ታዩታላችሁ ልጆቻችሁ። ግን አሁን አላማ ያላቸው ልጆች፣ ራዕይ ያላቸው ልጆች አላማ በሌላቸው ወላጆች እንዳይመሩ ስምና ስልክ ጻፉና ለወላጆች በነጻ ስልጠና እንሰጣለን ብየዋለሁ። አሁን በሙሉ ስልክ ጻፉ ስማችሁን። አላማ ያላቸው ወላጆች ማለት ለሀገር የሚያገለግሉ ለራሳቸው የሚያገለግሉ ባሎቻቸውን የሚያከብሩ ሚስቶች፣ ሚስቶቻቸውን የሚያከብሩ ባሎች፣ ሀገራቸውን የሚወዱ ልጆች እንዲኖሩን ከፈለግን ወላጆችም ላይ መስራት አለብን። ባልና ሚስት፣ እኔ ጠበቃ ነኝ በሙያዬ ማለት ነው። ከማስተናግደው በሳምንት ከማስተናግደው 10 ኬዝ 7ቱ የባልና ሚስት ኬዝ ነው። ወደድም ጠላንም በጣም ነው የሚዘገነነው ማለት ነውና ያ ተጽዕኖ የልጆቹን እስከ መጨረሻው ለሀገርም ለኛ የማያገለግሉ ልጆች እንዲሆኑ ነው የሚያደርጋቸው። ስለዚህ አደራ ለማለት ነው። ለወላጆች በነጻ ትሬኒንግ እንሰጣለን። ፋንታው እኔም ቡንቱኑን ስጂኒ እኔም ቢሆን አሰለጥናቸዋለሁ። ስምና ስልካችሁን ጽፋችሁ ሂዱ። ማንም ሰው ቅዳሜ ከ10 ሰዓት እስከ 12 ሰዓት ጋላክሲ በነጻ ትሬኒንግ ይሰጣል። ሰው ማፍራት፣ ሰው ስራ ከሰራ መኪና ቤት ምናምን ሊገዛ ይችላል። ፕሮፐርሊ ካልሰራን ግን ልጆቻችን ልጅ ማፍራት ግን አንችልም። የኔ ልጆች ትሬኒንግ ከወሰዱ በኋላ አይ የሆነ ላንዱ እንዲማረግ ምናምን አይቻልም። ማማ እዚህ ቤት ፍትህ ተጓደለ፣ በቃ ቁጭ ብለን ውይይት ነው። ዝም ብሎ በቀላሉ የሚወሰን ነገር አይኖርም። ልጆቻቸው አሁን እናንተን ቻሌንጅ ማድረግ ይጀምራሉ። ልክ ያልሆነ ነገር ሲያዩ ኖ ለምን ምናምን የሚል በደንብ አበረታቷቸው። በተቻለ መጠን የተሻለ ሀገር መሪዎች እንዲሆኑ በጣም የሚገርሙ ልጆች ይወጣቸዋል። የሚገርሙ ልጆች ይወጣቸዋል ማለት ነው። አሁን ስትሄዱ ልክ ወጣችሁ እኔ ቸኮሌት ምናምን አይስክሬም ምናምን እንድትጋብዟቸው አልፈልግም። አላማ እንዲኖራቸው የምትጋብዙበትን አካውንት ክፈቱላቸው። ከዛሬው ልጆቹ የራሳችን የሚሉት ነገር እንዲጀምሩ አድርጓቸው። ስለዚህ ይሄንን አደራ ለማለት ነው። እናንተ መሄዳችሁ አይስክሬም እንዳትጋበዙ እሺ።
اوكي ان اللي مالت نو ثانك يو مسكنال Galaxy Wisdom Lake Kremtun 6 ተካታይ ሳምንታትን በመቆየት ስልጠናዎችን በመውሰድ የቆዩ ተማሪዎች የሰርቲፊኬት ፕሮግራማችን ላይ ነው የምንገኘው to blank hilal this certificate of participation has been given to you for successful attainment of 6 weeks life skill training program which was organized by Galaxy Wisdom Training and Consultants from July 18 to August 27 2020 hilal maksab mohammed maksab kiti yallesh siham abrar سيام تتيالش سيام تتيالش يسرى جمال يسرى تتيالش يسرى تتيالش إلها مبرار تماشو سناتو إلها مبرار إلها تتيالش ደክማቸዋል መሳ ይበላል በኋላ ላይ ኢላሃም ትቻለሽ ጭብጨባ ማርያም ፈናን ማርያም ትቻለሽ አይማን ረመዳን አይማን ትቻለ አይማን ትቻለ አህመድ ረመዳን አህመድ ትቻለ አህመድ ትቻለ أحمر بدر بدري أحمر بدري أحمر فنان أحمر تشلال أحمر تشلال محمد أمين تشلال بس بس يعني يلي يلي جه سبنا محمد أمين بتام يشلال محمد امين عندي محمد امين انت لا انت تشلال لي يالكوي ابو بكر جمال ابو بكر تشلال ابو بكر تشلال عمران رمضان عمران رمضان عمران تشلال عمران تشلال عمران سكينة مفتاح سكينة تشيالش سكينة تشيالش أيوب عبد الرحيم أيوب تشلال أيوب تشلال إنايا زيد زيد إنايا تشيالش أيمن فتان أيمن أيمن مسعود محمد مسعود محمد ناتانيا هبتامو ناتانيا تشلال ناتانيا تشلال عبد الله عبد الواسي امانه باينه امانه باينه حيات عليا عليو حيات عليو حيات عليو سلمان جيتنت سلمان جيتنت عمران علي عمران علي جبچباو انس بولال انس بولال زي اكابي انس بولال ستمتو بوالا ايچبچب معناتنا اش دمك ارغاچو تعال اهو بتام ترو جبريل محمد جبريل محمد جبريل محمد يونس ناصر يونس ناصر يونس ناصر عبد الكريم شفاء عبد الكريم شفاء
عبد الكريم شفا أنا كمان قاعدة بفيت بتأم فرا نبرة راسين بدم بالقوم نبرة أهونجن يا راسين أو كله الفرا كقدم أقربي نبرة يا من مسال فرا نقربت بتأم رسبلان يد بتلي راساتشون لا كلا بتأم يفرون نبرة إن أهون الزيمة تاو أنت نديلو تنشي ورق أتستون نبرة ستتشاتشوا الله أو ألف وباتشوا سلا نبرة نجي ستتشاتشوا الله بمية أتلون دمي مزجبو بتأم رقت يعني መጀመሪያ ላይ ቀለል አርቄ ነበር ያየሁት ያው ክረምት ላይ በሶሻል ሚዲያም ዝም ብሎ ቴሌቪዥን ላይ እንዳትቀመጥ ነበር ያስገባዋት ከዛ በኋላ ግን ትምርቱን ካገኝ ስትከታተል ጥሩ ነገር አይቼባታለሁ ታይም ማኔጅመንት ዝም ብላ ቴሌቪዥን ላይ አትቀመጥም መጻፎችን ታነባለች መጻፉ ላይ ያለው ነገር ምንድነው የሚለው ከዚህ መጻፍ ምን አገኘው ምን ባደርግ ጥሩ ነው የሚለው ነገር ስላየሁባት በጣም ጥሩ ማሰልጠኛ ነው ብዬ ገምቻለሁ አይቻለሁ ማለት ነው እና ቢከታተሉ ጥሩ ነው ምክንያቱም አሁን ላይ ያሉ ልጆች ብዙ ሰዓት የሚያሳልፉት የተለያዩ ሶሻል ሚዲያ አሁን ደግሞ ቲክቶክ በቃ የሚያደነዝዝ ነገር አለና እሱን ትተው እዚህ ጋር መተው ታይማቸውን በአግባቡ እንዲጠቀሙ መክራለሁኝ ወላጆችም ይሄንን እንደቀላል ሳይያዩት ትልቅ ነገር ነው ትልቅ እድል ነው ወደዚህ እንዲመሯቸው እጠቁማለሁ ያው እርግጠኛ መሆን አልቻልኩምና ለወደፊት ምን መሆን ትፈልጋለህ ተብዬ ስጠየቅ ግራ ጋባ ነበር ማለት በትክክላን ምልስም ነበር እና እዚ ጋላክሲ ከገባው በኋላ በወሰርናቸው ኮርሶች አመካኝነት እኔ ያለኝን አቅም ምን ማድረግ መስራት እንደምችል አውቂ ለወደፊት ደግሞ መሆን እንዳለብኝ ያንን አውቂያለሁኝ ከዛ በተጨማሪ ደግሞ ያን ካውኩይ በኋላ ለወደፊት ምን መስራት ምን ማድረግ እንደሚጠበቅብኝ ያንን ለማሳካት እንደውቅ የወደፊት ህልሜን እንደውቅ ረድቶኛል ሌላ ደግሞ ሶሻል ሚዲያ አጠቃቀም ታይም ማኔጅመንት እነዚህን ሁለት ኮርሶች በተለይ መውሰዴ እኔ ላይ ትልቅ ለውጥ እንዳመጣስ ችሎኛል በፊት በጣም አመሻለሁኝ ኢንተርኔት ላይ በጊዜ አልተኛም ጧት ደግሞ ቶሎ አልነሳም ነበር አሁን ስልጠናን ከወሰድኩኝ በኋላ ግን በጊዜ እነሳለሁኝ ማታም ደግሞ አላመሽም በቃ ይሄን ለውጥ ራሴ ላይ ማግኘት ችያለሁ መጀመሪያ ቀን እንደሄድኩኝ ድሪም ቢግ የሚለው ቶፒክ ላይ ነበርና ያን ቶፒክ ስመለከት ሲጀምር ይሄንን አመት ህልሜን ሴት ጎል አድርጌ የተነሳውበት አመት ነበር ከዛ የተለያዩ ፒክቸሮችም እናም ሲያሳየምን ፋንታውን በቃ ህልሜን በርግጠኝነት እንደማሳካ እርግጠኛ ሆንኩበት ያን ቀን ነበርና በጣም ወድጀው አሁን ራሱ ስላለቀ ይሆን ደብሮኛል በጣም እንትን ብሎኛል በጣም ወድጀ ያሳለፍኩት ጊዜ ነው በህይወቴ እንደዚህ አይነት ጊዜ ያሳልፍ ያለቀ ትክክለኛውን ህልሜን የሚያገኘው እዚህ መስለኛል አንዳንዴ ይሄ ሀቢት የሚባሉ ይሄ ልማዶች የሚባሉት ነገሮች በይበልጥ የተረዳኋቸው እዚህ መስለኛል ብዙ የማይቻሉ የሚመስሉኝ ነገሮች ነበሩ ማለት በሰው አቅም ይሄ ነገር አይቻልም ብዬ የማስባቸው ነገሮች ግን እዚህ ከመጣው በኋላ እንደሚቻሉ የተረዳኋቸው የማይቻል ነገር ካሰብን ወይ ደሞ ካለምን የማይቻል ነገር እንደሌለም ተረድቻለሁ ደመራል ተመቸኝ ነበር እንደግን ግን በኋላ ላይ የተመቸኝ ይመጣል እና ያለው የጓደኞቹ ናምን ትራሱ አሪፍ ነው ስብስቡ እንዳንተ መለውጥ ይፈልግ ሰው ስለሆነ ያለው ወደፊት እንዲገፋፋ በጣም ተጽዕኖ ያደርግላል እንሰርሳቸው ኤክሰርሳይሶች ለየት ያደርጋሉ እንትን ነው እንደሌሎቹ ዝም ብሎ ማውራት ብቻ ምናምን አይደል ኤክሰርሳይስ መኖሩ በጣም ለየት ያደርጋል ፕራክቲካል መሆኑ ለየት ያደርጋል ብዬ አስባለሁ ኢኒት ስልጠና ከወሰዱ በኋላ ራሳቸውን በተሻለ መልኩ ያሳኩ ሰዎች ይመሰክራሉ ብለን እናስባለና ኑና ተመልከቱ ነው የምንለው ኑ ስልጠናዎቻችንን ወሰዱ ሐሳቦች ካላችሁ እንመካከር በግል ህይወት በማህበራዊ ህይወት በተለያዩ ጉዳዮች ላይ ካሉ በጋራ መስራት እንችላለን እናስባለን።